ሰላም እንዴት ናችሁ? ውድ ቱቤ ቤተሰቦች ዛሬ ደግሞ የምናየው ቻፕተር 2 ላይ ከርብድ ቢም ዲዛይን ኤግዛምፕል ነው። ማለት መጀመሪያ ከርብድ ቢም ምንድን ነው አይተናል፣ የተወሰነ ፕሪቪየስ ቪዲዮ ላይ ስላየ ነው። አሁን ቀጥታ ወደ ኤግዛምፕሉ እንግባና ከርብድ ቢም ዲዛይን እንዴት እናደርጋለን ማለት ነው። ከዛ የሰርኩላር አርሲ ገርደር ፎር ፋውንዴሽን ራፍት ኦፍ ወተር ታወር ሀዝ ሚን ዲያሜትር 10 ሜትር ነው። የሱን ያዝ ዩኒፎርም ዲስትሪቢዩት ሎድ። ከዛ ኤት ሲሜትሪካሊ ፕሌስ ሪኩለር ኦን ደ ጋርደር ቢንግ 300 ኪሎ ሜትር ፐር ሜትር ተሰጥቷል። ዩኒፎርም ዩዲኤል ሎድ ማለት ነው፣ እዛ ከላይ ኮለኑ ላይ። ከዛ ዊድዝ ኦፍ ቢም ተሰጥቷል 500 እና ኦቨርኦል ደብዙ ደግሞ 1000 ተሰጥቷል። ከዛ ማቴሪያል ስትሪንግዝ አለ፣ ኮንክሪት እና ስቲል። ከዛ ዲዛይን ሱይታብሊቲ ስ ሬንፎርስመንት ኢን ዘ ሰርኩላር ገርደር ኤንድ ስኬጅ ዲቴልስ ኦፍ ሬንፎርስመንት አት ክሪቲካል ሴክሽን። ክሪቲካል ሴክሽን ማለት አሁን ሳፖርት ጋር ሚድ ጋር እና የቶርሽን ያለበት ጋር። ስለዚህ አሁን ለዚህ ጥያቄ ይህን ጥያቄ ለመስራት አስዩም የምናደርገው ክላስ ዋን ብለን አስዩም እናደርግ። ከዛ ዩኒት ዌቱ ደግሞ 24 ኪሎ ሜትር ፐር ሜትር ኪዩብ ነው ብለናደርግ። ስለዚህ መጀመሪያ ግቭን ዳታዎችን እናውጣ። ለምሳሌ የምናደርገው ስቴፖቹ ማለት ዝም ብለን ኦቨርቪው ስናይ ግብን ዳታዎችን እናወጣለን። ከዛ ፐርሚሲብል ስትሬስ እነዚህ ማቴሪያል ፕሮፐርቲዎችን እናረጋለን፣ ቼክ እናደርጋለን። ከዛ ሎድ እንሰራለን፣ ሴልፍ ዌይት እናደርጋለን፣ ቤንዲንግ ሞመንት፣ ሼር ፎርስ እንሰራለን። ከዛ ሳፖርት ሴክሽን ዲዛይን እናደርጋለን። ክሪቲካል እሱ ስለሆነ ሳፖርት ሴክሽን ዲዛይን እናደርጋለን። ከዛ ሚድ ስፓን ሴክሽን ዲዛይን እናደርጋለን። ከዛ ለቶርሽን ዲዛይን እናደርጋለን። ከዛ ዲቴይሊንግ ማለት ነው። እነዚህ ሙሉን ስቴፖችን አሁን በቀላሉ እናያለን ማለት ነው። ስለዚህ ስቴፕ ዋን ምንድን ነው? ስቴፕ ዋን ማለት ይህ አሁን ሊያውቱ ነው፣ ቢም ማለት 10 ሜትር ረድስ ያለበት። ከዛ ሶሉሽን ምንድነው? ዳታ ሎዲንግ ረድስ ኦፍ ገርደር ስንት ነው? 5 ሜትር ነው። 10 ሜትር ዲያሜትር ስለሆነ ዊድዝ ኦፍ ገርደር አለ፣ ደብዝ ኦፍ ገርደር ማለት ቢም ማለት ነው። ሎድ አለ፣ አንግሎ አለ 45 ቴታ። እዚህ ጋር በሰመንት ስለሆነ በዛ ነው ምንድነው የተገኘው። ሴልፍ ዌይቱ አለ ደግሞ ሎድ። ሴልፍ ዌይቱ እንሰራለን 0.5 ታይምስ L1 ደብዙ ነው ይሄ። ከዛ 1 ሜትር ከዛ 24 ጋማ ማለት ነው። ስለዚህ 12 ኪሎ ሜትር ሜትር ይመጣል። ዩኒፎርም ዲስትሪቢዩትድ ሎድ ደግሞ 300 ነው። ስለዚህ ምንም ሰርቪሳቢሊቲ የምናደርገው ስለዚህ ዝም ብለን ነው፣ ሲምፕሊ አድ ነው የምናደርገው፣ ፋክተር ነው እናደርግም። ከዛ ማቴሪያል ፕሮፐርቲ እንሰራለን። ያ ማቴሪያል ፕሮፐርቲ ማለት ለምሳሌ ለኮንክሪት C30 ስለሆነ ኤፍሲኬ 4 ይመጣል። እንደዚህ እንደዚህ ዳይሬክት በቃ እነዚያም ተመሳሳይ ናቸው። ስለሆነ ሰብስቲት ምናምን ማለት ናቸው። S400 ሬንፎርሲንግ ስቲል አለ፣ ኤፍዋይኬ አለ። እንደዚህ ይህ ስላለን እንቀጥላለን። ከዛ ምንድን ነው ቤንዲንግ ሞመንት እና ሼር ፎርስ እናገኛለን ማለት ነው። ቤንዲንግ ሞመንት እና ሼር ፎርስ ስናገኝ ፎርሙላዎች አሉ ዳይሬክት። ስለዚህ ኔጌቲቭ ሞመንት፣ ፖስቲቭ ሞመንት እና ቶርሽን ሞመንት ኬ1 ኬ2 ኬ3 ኬ1 እንደዚህ መጣልን፣ ኬቱ እንደዚህ፣ ከዛ ኬ3 እንደዚህ ሆነ። ሞመንቶች ዳይሬክት እያባዛ ነው። እነዚህም ከቴብል ነው የምናነባቸው በቤዝዶን ቴታው እና በነምበር ኦፍ ኮለን ማለት ሳፖርት ማለት ነው። ስለዚህ ሺር አት ሳፖርት ሴክሽን ላይ እንደዚህ ነው የሚመጣ ማለት ይሄ ደብሊው ኤል ኦቨር 2 ነው ሺር ማለት። ስለዚህ እቺ ደግሞ ለንግዝ አርክ ለንግዝ ነው፣ ለንግዝ ኦፍ ከርብ ማለት ነው። ለንግዝ ኦፍ ከርብ በ45 ዲግሪ እንደዚህ ነው የሚመጣ። ስለዚህ ደብሊው ኤል ኦቨር 2 ነው። ስለዚህ እንደዚህ ይመጣል። ከዛ ሺር ፎርስ አት ሴክሽን ኦፍ ማክሲመም ቶርሽን ኢዝ በቶርሽን ማክሲመም ሲሆንበት አልት ቴታ 9.5 ላይ። ስለዚህ ቢኤስዲ ዲዛይን እና በትራያንግል ሲሚላሪቲ ይመጣ ላይ ቀለል ባለ መንገድ ማለት ነው። ሳፖርት ጋር ይሄ ካለ ከዛ የሆነ ሌንግዝ ኦፍ ከርብ ደግሞ 9.5 ዲግሪ ላይ ከሆነ ስለዚህ እነዚህን ሬሾ ስናደርግ ትራያንግል ሲሚላሪቲ ላይ ይሄ ይመጣል ማለት ነው። ከዛ ሞመንቶቹ አሉ። ስለዚህ ምንድን የምናደርግ ሰፖርት ሴክሽን ዲዛይን እናደርጋለን ማለት ነው። ሰፖርት ሴክሽን ዲዛይን እናደርጋለን ማለት ፍሌክጀራል ዲዛይን ኦፍ ሰፖርት ሴክሽን ማለት ነው። ኤምኤስዲ ስናደርግ ክሊን ከቨር 25 ሚሊሜትር አስም እናደርጋለን። ስቲራፕ አለ፣ ባለ 20 ሎንግትኖር ባር አለ አስም ያደረግ ነው። ከዛ ባለ 10 ስቲራፕ ነው አስም ያደረግ ነው እና ዲዋን እናገኛለን። ክሊር ከቨር ስደመር ስቲራፕ ዲያሜትር ስደመር ሀፍ ኦፍ ሎንግትኖር ባር ስናደርግ 25 ስደመር 10 ስደመር 10 45 ይመጣልናል። ከዛ ዲ እናገኛለን። ዲ 1000 ሲቀነስ 955 ይመጣል። ስለዚህ ይሄ ዲ አሲምድ ቫልዩ ለሰንት። ከዛ ቼክ እናደርጋለን ሰርቪሳቢሊቲ ምናምን። እቺ ዲ እቺ ፎርሙላ እናካለን አርሲ ዋን ላይ። እሷን ፎርሙላ ተጠቅመን ዲን ካልኩሌት እናደርጋለን ድጋሜ። ከዚህ ዲ አሁን አሲም አለ ነው ዲ ከዚህ መብለጥ አለብን። ከዚህ ከበለጠ ሴክሽን ካምፒ ሲንግል ሪንፎርስድ ቢም ነው ማለት ነው። ግን ከዚህ
ሚያንስ ከሆነ አሲም ያረግነው ቫልዩ ሚያንስ ከሆነ ደብሊ ሪንፎርስድ ይሆናል ማለት ነው። ስለዚህ ደብሊ ሪንፎርስድ ከሆነ እንዴት ዲዛይን እንደምናደርግ እሱን ወደፊት እናያለን። ሲንግሪም ከሆነ እንዴት እንደምታደረ እናያቸዋለን። ስለዚህ አሁን እንቀጥላለን ማለት ነው። ከዛ አሁን እዚህ ጋር ዲ ሰራን ሴፍ ነው። ስለዚህ ሮ እንሰራለን ማለት ነው። ኤረፍስትሪ እናገኝ ነው ማለት ነው። ስለዚህ ሮ ስንሰራ ኤምኤስዲ አለ፣ ቢሲ ቢ አለ፣ ዲ አለ፣ ኤፍሲዲ እነዚህ ሁሉ ባሎች ስላሉ በቃ እነዚህ ነምበሮችን ፍላክስ እናደርግ እንደዚህ ይመጣል። ስቲል ሬሾ ሮ ማለት ነው። ከዛ ሚኒመም ስቲል ሬሾ እንደዚህ ነው፣ 0.65 እንደዚህ። ስለዚህ በለጠ ኦኬ ነው ማለት ነው። ሮ ማክስ ደግሞ ይሄ መጣ ማለት ያ ማለት ሮ ማክስን ያመጣው 75% ኦፍ ሮ ባላንስ አድርጎ ማለት ነው። ሮ ባላንስ ደግሞ በስትሬን ሪሌሽን ማምጣት እንችላለን። ስለዚህ በዛ አለ። ስለዚህ ምንድነው ሮ እኩል ነው ማለት ቢትዊን ሮሚ እና ሮ ማክስ ነው። ስለዚህ ኦኬ ነው ማለት ነው። ዊ ካን ኮንቲኒው። ኤረፍ ስቲል አለ፣ ሮ አለ፣ ከዛ 500 አለ፣ ቢ ከዛ ደብዙ አለ። ስለዚህ እናደርግ ኤረፍ ስቲል የመጣ ከዛ ነው ባላ ያ እሱን ካር አረገናል አቀለ። ስለዚህ ነምበር ኦፍ ባር ማግኘት አለብን። ነምበር ኦፍ ባር ለማግኘት የዚህ የቶታሉ ሲካፈል ለአንዷ ባላ ያ ማለት ነው ሲሆን 4.02 ስለዚህ ኦልሞስት አፕሮክሲሜትሊ 5 ማለት ነው። ያ ማለት 5 ባለ 20 ሪቫል አት ሰፖርት ሴክሽን ላይ ያስፈልገናል ማለት ነው። ኤስ ፕሮቫይደር እንዴት እናገኛታለን? 5 ባዛ የአንዱ ባላ ያ ኤሪያ ማለት ነው። ስናደርግ ይመጣልናል። ሺር ዲዛይን እናደርጋለን። ሺር ዲዛይን ሰፖርት ጋር ስንሰራ ሺር አለ፣ ሺር ያገኛ ሺር አለች ቪኤስዲ 612 ኪሎ ሜትር ማለት ነው። ስለዚህ ቪአድድ ዲያጎናል ሺር ሪስታንስ ቼክ እናደርጋለን። እሱ መብለጥ አለበት ከዲዛይን ሺር በለጠልን። ኦኬ። ከዛ ኮንክሪት ሺር ካፓሲቲ እንሰራለን 0.25 ኤፍስቲዲ ኬ1 ኬ2 ቢደብሊው ዲ አድርገን ማለት ነው። ስለዚህ ኬ1 ኬ2 ኬ1 ሮ ስላለን በቀላሉ እንሰራለን። ኬ1 እንደዚህም ስለዚህ ይሄ ሆነ። ኬ2 ደግሞ እንደዚህ ሆኗል። ኦኬ። ከአንድ መመለጥ ነበረበት አንድ ሆነ። ስለዚህ አንድ ነው የምንወስደው። እንደዚህ ስናደርግ 157.45 ይመጣልናል ማለት ነው። ይሄ የኮንክሪቱ። ስለዚህ ይሄን ቪኤስሲን እና ይሄን ቀናንሰን ስቲራፑ መሸከም ያለበትን እንፈልጋለን ማለት ነው። ስንቀናነሰው ስንት መጣል? 196 መጣ። 196 ከመጣ ስፔሲንግ ኦፍ ማለት ባለ ሁለት ይሄ ደብል ምናምን ከሆነ እቺ ቪኤስ አለችን ይሄ አለን። ስለዚህ ስፔሲንግ እናገኛለን ማለት ነው። ስፔሲንግ ለማግኘት ይሄን ፎርሙላ ተጠቅመን ይሄ ሁሉ አለ። እቺ ቱ ያደረግናት ለምንድን ነው? ቱ ሌግ ስለሆነ በሁለቱ በኩል ነው አክት የሚያደርገው ስቲራፑ እና እቺ ኤፍዋይዲ አለች። ይሄ ደግሞ ዲ ነው። ስለዚህ ይህን ተጠቅመን ኤስ ስንሰራ 260 ይመጣል። ኤስ ማክሲማም ደግሞ 300 ነው። ስለዚህ ሚኒማሙ ነው የምንወስደው። ስለዚህ ፕሮቫይድ ባለ አስር ባር ስቲራፕ አት ሴንተር ቱ ሴንተር ዲስታንስ ኦፍ 260 ማለት ነው። ይሄ የሳፖርት ሴክሽን ለሺር ዲዛይን አድርገን ማለት ነው። ከዛ ሚዲስፓን ጋር እንሄዳለን። ሚዲስፓን ጋር ስንሄድ ኤምኤስዲ አለ 202.8 ኪሎ ሜትር ነው ሰርተን ቅድም ያመጣ ነው ማለት ነው። ከዛ እንደዛ እንደ ቅድም ተመሳሳይ ዲን ቼክ እናደርጋለን። ዲ እዛ ጋር 955 ስለሆነ እዚህ ጋር ስንሰራ ዲ ስንት ይመጣልናል? ዲ 103.3 ምናምን መጣልን። ስለዚህ ኦኬ ነው። ሲንግል ሪንፎርስ ማለት ሲንግል ሪንፎርስ ኮድ እንደገና ሮን እንሰራለን። ሮን ስንሰራ እንደዚህ ይመጣልናል። ከዛ ሮ ማክስ ምናምን ሮሚን ቼክ ስናደርግ 15 መጣ፣ ከሮሚን አነሰ። ስለዚህ ሮሚን ዳይሬክት እንወስዳለን ማለት ነው። ሮሚን ስንወስድ ኤሪያ ኦፍ ስቲል እንደዚህ ይመጣልናል። ነምበር ኦፍ ባላያ ባር ስንሰራ የአንዷ ባላያ ምናምን ስናካፍል ወደ ነገ ሶስት ኦልሞስት። ስለዚህ ሶስት ባላያ ሚዲስፓን ላይ ማለት ነው። ሚዲስፓን ላይ ስለዚህ እቺ ደግሞ ምንድን ናት? ኤስ ፕሮቫይደር ማለት ፕሮቫይድ ያደረግነው የስቲሉ ኤሪያ ማለት በሶስት ባዛ የአንዱ ባላያ አድርገን ያመጣናት ማለት ነው። ከዛ ቀጣዩ ደግሞ ምንድን ነው? ለቶርሽን ዲዛይን ማድረግ። ለቶርሽን እንዴት ዲዛይን እናደርጋለን? ዲዛይን ማለት ቶርዥን አለ ያመጣልን 31.2 ኪሎ ሜትር፣ ከዛ ቪ አለ 354 ኪሎ ሜትር። ሞመንቱ እዚህ ፖይንት ላይ ዜሮ ነው። ስለዚህ ቲክነስ እቺ የምናገኛት እቺ በዚህ ነው ቢኤች ወር ቱ ቢ ምናምን አልከን በዚህ ፎርሙላ ማለት ነው። እቺ አሁን በውስጠኛው ኤሪያ ነው የምንሰራት እና ይሄ ለቶርሽን እና ሺር ምናምን የምንሰራበት ፎርሙላ ነው። እነዚህን ፎርሙላ ማየት ይችላለች። ምንም ቀለል ያሉ ናቸው። ከዛ ግን አሁን በእኛ ኬስ ቪኤስ ስንት ነው? 354 ኪሎ ሜትር እንደ እና እቺ ቶርዥን ሆናት። ከዛ እቺን ኤፌክቲቭን ቲክነስ ስንሰራ ግሮስ ኤሪያ አለ፣ ከዛ ዩን ቀናንስ ምናምን ስንሰራ ይሄ ይመጣልናል። ከዛ እቺ ኤፌክቲቭን እናገኛለን በዚህ ማለት ነው። እቺ እቺውን ቀናንስ ቲክነስዋን፣ ከዛ ዩ ኤፌክቲቭንም ቀናንስ እናገኛለን። ይሄ እንደ ፐሪሜትር ነገር ነው። ከዛ ይሄ ከመጣልን አክቹዋል ቲኤስ እና ቪኤስ እናገኛለን። ቲኤስ እና ቪኤስ ማለት የኮንክሪቱ ማለት ነው። 1.25 አድርገው በዚህ ፎርሙላ እነዚህ ሁሉ ቫሊዎች አሉ። ስለዚህ ይሄ ይመጣልን። ይሄም ቫሊ ሁሉ ስላለ ማለት እነዚህ ነው። አሁን ኬማን ኬቶ ምናምን አድርገን ሮ ይሄ ይሰራል። ኬማን ኬቶ ምናምን ስንሰራ እንደዚህ ቪሲ ይመጣልናል። እንደዛ ከሆነ ሪዳክሽን ፋክተር እንሰራለን። ቺ ቢቲሲ
ስለዚህ ኤቪኤስ ዲቪሲ እና ሁሉም ስላለ ሪዳክሽን ፋክተር እንደዚህ ይመጣልናል። ከዛ ሪዳክሽን ፋክተር ይሄ እንደዚህ ከመጣ ቲሲ አለ እቺ ሪዳክሽን ፋክተሯ ታይምስ ቲሲ ቅድም ያመጣናት ቫልዩ ከዛ እሷን ስናብዛት እንደዚህ ይመጣል። ሪንፎርስመንት አውትፑት ይባላል ፎር ቶርሽን ኦፍ ቲኤፍ ስለዚህ ሲንቀናነሰው 18 ይመጣል። ስለዚህ ቲኤፍን ስንት ይሆናል? ይሄ ያለን ይሄ ያለን ይሄ ያስለ ስለዚህ ሁሉ ስለዚህ ኤስን ባለ 8 አሁን ኤር አድርገን እንደዚህ ኮንሲደር ካደረግን ስፔሲንግ እናገኛለን። በዚህ ስፔሲንግ ስንሄድ ወይስ እንደዚህ መጣ። ማክሲማም ስፔሲንግ ደግሞ 290 ያ ማለት ኦኬ ነው። ስለዚህ ፕሮቫይድ የምናደርገው ስፔሲንግ 260 ማለት ነው። ማለት ወደ ታች ነው አፕሮክሲሜት የምናደርገው እና ከዛ ሎንግቱዲናል ሪኢንፎርስመንት ኤሪያውን ስናገኝ ይሄ እንደዚህ እንደዚህ ሁሉ ባሉ ይችላሉ። ሰርቪስ ስናደርግ ይሄ 438.32 ይመጣልናል። ከዛ ነምበር ኦፍ ባለ 2 ባለ 12 ሚሊሜትር ባር ስናደርግ ለአንዱ ባለ 12 ስናካፍለው 3.87 ኦልሞስት 4 ማለት ነው። ስለዚህ ለቶርሽን ስንት ነው እንዴት ነው የሚሆነው? ፕሮቫይድ 4 ነምበር ኦፍ ባለ 12 ሚሊሜትር ዳያሜትር ቶርሽን ሪኢንፎርስመንት ባር ለቶርሽን ማለት ነው። ለቶርሽን ነው ፕሮቫይድ የምናደርገው። ከዛ ለሺር አደረግን ሞመንት አደረግን እነዚህ ሁሉ ተደርገዋል ማለት ነው። አሁን ዲቴይሊንግ ላይ እንገናኛለን ማለት ነው። መጨረሻው ስቴፕ ዲቴይሊንግ ላይ ሰፖርት ሴክሽን ላይ ቅድም ተዘጋላችሁ 5/20 ነበር የመጣልን 5/20 5/20 መጣልን። ከዛ እቺ ደግሞ አሁን እቺ 2/12 እና እዚህ ጋር 2/12 የምትለው ምንድን ናት? ለቶርሽን 4/12 ያልናት የቶርሽኗ ናት። ስሩአውት ነው የምትሄደው ሙሉ እንትን ስለሆነ ስሩአውት ትሄዳለች። ከዛ እቺ ሄቱ አለ እቺ ባለ 45 አለች ዲዮን ዲፕሬን። ከዛ ስቲራፑ ደግሞ ባለ 10 ሁለት ሌግል ስቲራፕ በ130 ማለት ሁለት ጊዜ በ260 260 ስለሆነ ያው እዛው ኦቨርላፕ ስለሚኖር በ130 ተደረገ ማለት ነው። ይሄ ሰፖርት ሴክሽኑ እንደዚህ ይመስላል። ከዛ እንደገና ሚድስፓን ሴክሽን ላይ መሀል ላይ ምንም ባር ከላይ አይደረግም ከታች ነው የሚደረግ እዚህ ጋር ኔጌቲቭ ባር ስለሆነ 3/20 ነው የሚመጣልን። 3/20 ና እቺ 2/12 የቶርሽን ሆናት እቺም የቶርሽን ሆናት። ከዛ እቺ ደግሞ አሁንም በ130 ነው ሲራፕ ምናምን የምትሆነው። ስለዚህ እንደዚህ ነው ዲዛይን ለነበረን ጊዜ አመሰግናለሁ። የከርብን ቢም ዲዛይን ኦልሞስት እንደዚህ ነው። የሚቀረው ነገር የለም። ጥያቄ ካላችሁ መጠየቅ ትችላላችሁ። ታንክ ዩ። አመሰግናለሁ። ቪዲዮ ደግሞ የምንሰራው ሃንችድ ቢም ላይ ነው። ሃንችድ ቢም ምንድን ነው? እንዴት ነው አናላይዝ የምናደርገው? ጥቅሙስ ምናምን የሚለውን ነገር እናያለን። ስለዚህ ታንክ ዩ ፎር ዋችንግ። ለዚህ ቻናል አዲስ የሆናችሁ እባካችሁ ሰብስክራይብ አድርጉ። አመሰግናለሁ።